በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን፣ ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች። የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች በወደደንና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። ለዚህ ያደረሰን የአባቶቻችን አምላክ የኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ሁላችሁንም ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገሬና አፍራቂ ሰላም ገኒኒ ያው ገኒዬ ቆንጆ እንኳን ስለመጣሽ ደስ ብሎኛል። ሶሊ መታለች እኔ ውድ ሼርሽ ደርሶኛል። እኔ ማርያም ወድሽ ማለት ነው። ሁላችሁም ስለመጣችሁ ከልብ ነው ማመሰግነው። ገባ ገባ በሉ። ደርሶኛል እኔ ወድ ሰውርዬ ማለት ነው። ተራ ከምቃጠል ብዬ ዝም ብዬ ገባው። አልተመቸኝም ምንም፣ የትም እያስቸግረኝ ነው። በዛ ላይ አልተመቸኝም። ወይኔ ባህር እየመጣች ነው። ውዴ ነው የምወድሽ ማለት ነው። ደርሶኛል ከልብ ማመሰግን ናት። እግዚአብሔር ያክብርልኝ ውዴ፣ እኔ ቆንጆ ይበርልኝ። ጥያቄውን መልሱት። መንፈሳዊ ሕይወት ማለት ምን ማለት ነው? ከዓለማዊ ህይወት ጋርስ እንዴት ነው የሚለየው? መንፈሳዊ ህይወት ማለት ብዬ እየጠየኳችሁ ነው። ትንሽ ጊዜ ላሁን እመጣለሁ። የዚህ ሁኜ ነው ማለት ነው። ገባ ገባ በሉ። ወይኔ ፍሬዬ መጣች። ነው ወዴን እናት ስለመጣች ስላየሁሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። እኔ ቆንጆ እንኳን ሰላም መጣሽልኝ። እንዴት ነሽ? ሰላም ነው ወይ? አንቺ በምትገቢበት ሰዓት ደግሞ እኔ አልመጣም። አንገጣጠም። የሚገርምሽ ነገር ሁላችንም ስለመጣችሁ ከልብ ነው ማመሰግነው። ገባ ገባ በሉ እና ጥያቄ ይኖረናል፣ መዝሙር ይኖረናል። ሁላችሁም ገባ ገባ በሉ ውዶች። ደርሶኛል የኔ ውድ ሸራችሁ እየደረሰልኝ ነው። ከልብ ነው የማመሰግነው። ክበሩልኝ የኔ መልካሞች፣ የምወዳችሁ ቀለም ቀለም የሚባል ነገር የለም። ናርድዬ ማለት ነው። ዶላር የለም። ዶላር ቀነሰ ማለት አይጨምርም። ስለዚህ ቀለም ነው አሉ። ቀለሙን ደግሞ አነሳው። እሺ እስኪ ጻፉ በርዕሴ ማለት ነው። መንፈሳዊ ህይወት ማለት ምን ማለት ነው? ከዓለማዊ ይሄን ነገር እንዴት ነው የምንለየው? መንፈሳዊ ህይወት ማለት ነጠላ መልበስ ነው። ለዛ ነው የኔ ወዳው። ለምን በሰላም ነው ፍርዬ? የኔ ቆንጆ በሰላም ነው።
ማትገቢው? አዎ አንገጣጠም አላየሽም። ለዛ ነው የጠየቅኩሽ። ነዎች በሰላም ከሆነ ችግር የለውም። ቻናልሽ ምንም አልሆነብሽም አይደለ? አያስቅም ናርዲ፣ እውነቴን ነው እንዴ? ረኑ በስመ አብ፣ ሁለት ሰው ጉድ ፈላ። ዘንድሮ ሊወጣ ነው እንዴ? እኔ በእናንተ ጊዜ እንደዚህ ነኝ? ድሮ ወይኔ፣ በልጅነት ስንጫወት ነው እንጂ እኔ ድሮ በአንቺ ጊዜ እንደዚህ ነኝ፣ በአንተ ጊዜ እንደዚህ ነኝ እንባባላለን። እኔ በእናንተ ጊዜ እንደዚህ ነኝ። እሺ ረኑ፣ ረኑ ሀብትሽ እየመጣች ቪዲዮ እየለቀኩ ነው። እሺ ፍርዬ፣ የኔ ቆንጆ ላይቭ መግባት ትተሽ ቪዲዮ መልቀቅ እሱ ይሻላል። በነገራችን ላይ ነው አትውጡ ተጫወቱ እያለች ነው። አዎ ንገሪያቸው የኔ ቆንጆ። አይገርሙም? እኔ ግን በእነሱ ጊዜ እንደዚህ አልነበርኩም። በእኔ ጊዜ ግን እንደዚህ ይቀልድብኛል። እያሳዝናል። መንፈሳዊ ሕይወት ማለት በእምነታችን መኖር እና ከዓለማዊ ሕይወት እርቀን በመንፈሳዊ መኖር ማለት መሰለኝ የኔ ውድ ማለት ነው። አዎ ትክክል ነሽ የኔ ፍቅር። ጸጋውን ያብዛልሽ፣ ቃለ ሕይወት ያሰማልን። ጤና የመጣች የኔና ሰላምሽ በክርስቶስ ይብዛልኝ የኔ ውድ። ስለመጣሽ በጣም ደስ ብሎኛል። የምወድሽ የማከብርሽ፣ ሼርሽም ደርሶኛል። በጣም ነው የማመሰግነው እኔና ስላየሁሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ የኔ መልካም። ክበርልኝ እናቴ፣ ድንግል እናቴ በር አመሰግናለሁ። የኔ ውድ ወርቅ አበራ ደጀን በር ላይ አመሰግናለሁ። ወርቅ የኔ ውድ ሁላችሁንም ከልብ ነው አመሰግናችሁ። እግዚአብሔር ያክብርልኝ። የኔ እናት ከልብ አመሰግናለሁ። ኖድ ዋው ፍጽም መታለች። ሼሯ ደረሰልኝ ከሰዓት መጣ በፊት ናርድዬ መታለች። በጣም የማመሰግነው ሁላችሁንም እግዚአብሔር ያክብርልኝ። ስለመጣችሁ አብዝቶ ደስ ብሎኛል። ናርድዬ የኔ ውድ የምወድሽ በጣም ነው የማመሰግናችሁ ሁላችሁንም። እስኪ ጻፉ የኔ ውዶች። መንፈሳዊ ሕይወት ስንል ምን ማለታችን ነው? ፍጽ ስለመጣሽ ስላየሽ ደስ ብሎኛል። እኔ ወድ እንኳን ስለመጣሽልኝ መንፈሳዊ ህይወት ማለት እያለች ነው ሶል። አዎ ዘበኛ የለም እያለች ነው አለ የኔ ውድ። ሁላችሁንም በጣም ነው የማመሰግነው። ሰላማችሁ በክርስቶስ ብዝዝት ይበልኝ። የምወዳችሁ የማከብራችሁ ውድና ምርጥ የሀገሬ ልጆች ማለት ነው። አዎ መንፈሳዊ ህይወት ማለት ምን ማለት ነው ብዬ ነው ዱዬ የኔ ውድ። በጣም አመሰግናለሁ ሁላችሁንም። እስኪ በርዕሱም ጻፉ እንማማርበት። እንዳለ ትንሽ ደቂቃ ክፍት ነው። እሺ የነወድ ችግር የለውም። ሰላም ከኔ በላይ ሰላም ጤና ሼር ነው የመጣሁት። እሺ የኔ ውድ በጤና ሼር ነው የመጣው። ስለመጣሽ ስላየውሽ ደስ ብሎኛል ክንዬ፣ እግዚአብሔር ያክብርልኝ። ኮመንት አስቀምጭልኝ እሺ፣ እናትንም እንድመጣ ማለት ነው። በር ላይ ነኝ። ሁላችሁንም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ ውዶችዬ፣ የኔ መልካሞች
ፋና ቲዩብ ከልብ ነው የማመሰግነው። ሁላችሁንም ስለመጣችሁ ስላየኋችሁ ደስ ብሎኛል። አዲስ የሆናችሁ ሰዎች ሊንክ አስቀምጡ ማለት ኮመንት እኔም እንድመጣ ማለት ነው። እሺ፣ መንፈሳዊ ሕይወት ማለት ምን ማለት ነው? እስኪ ጻፍ። መንፈሳዊ ሕይወት ማለት ከዓለማዊ ሕይወት ነገር ወጥቶ ለእግዚአብሔር ተለይቶ መኖር፣ ለእግዚአብሔር ተቀድሶ መኖር፣ እግዚአብሔርን ማገልገል ማለት ነው ብላለች። ቃለ ሕይወት ያሰማልን፣ ጸጋውን ያብዛለች። ፍጽዬ የኔ ቆንጆ። እሺ፣ መንፈሳዊ ናት ወይም ይሄ ልጅ መንፈሳዊ ነው የምንላቸው ሰዎች ምን አይነት ሰዎች ነው እንደዛ ብለን የምንጠራቸው? ይህ እኮ መንፈሳዊ ነው እንላለን አንዳንዴ፣ ይህች እኮ መንፈሳዊ ናት እንላለን። እና ምን አይነት ሰዎች ናቸው? ማራኪዬ መታለች፣ የኔ የኔ ማለት ነው። በዚህ አጋጣሚ እውነት ማራኪዬ፣ እኔ በጣም ነው ደስ ያለኝ። የደስታ ብዛት አስለቅሶኛል፣ ራሴን አሳሞኛል። ብቻ አላቅም፣ የኔ የምወድሽ ልቤ ማለት ነው። እግዚአብሔር አምላክ እንኳን አሳካልሽ ምኞቴ ነበረ። እንደዛ ሆነሽ በቃ የራስሽን መዝሙር እንድታወጪ ሁሌ ነበር የምመኘው እና ደግሞም ስላየሁት በጣም ደስ ብሎኛል። ገብቼ የሆነ ድምፅሽን ስሰማ ማለት ነው ከእግሬ እስከ ራሴ ነው የነዘረኝ ማለት ነው። የሆነ መብራት ይዞ እንትን የሚላል አይደለ? እንደዛ ነው ያደረገኝ። አላቅም፣ የእውነት እምባዬ ዝም ብሎ ወረድና ገረመኝ። ደስታ እንደዛ ያደርጋል እንደ ብዬ እና በጣም ነው ደስ ያለኝ። ደግሞ በነገሮች ሁሉ እግዚአብሔር አምላክ ተከትሎ ከፊትም ከኋላም ሆኖ ቀሪ ዘመንሽን ባርኮ ለቤቱ እንድታመሰግኝ በቃ በቤቱ ህይወትሽን እንድጨርሽ እግዚአብሔር አምላክ ይርዳሽ። የኔ ቅመም የምወድሽ ማለት ነው። እኔ ቃላት የለኝም። በጣም ደስ ብሎኛል። በዚህ አጋጣሚ ደግሞ ሙሉውን እስከምሰማ ጓግቻለሁ በጣም ማለት ነው፣ ከምነግርሽ በላይ ዩቱብ የሆነ እንትን ቢሆን እዛ ምን ብዬ ልንገርሽ፣ ደስታዬን እንዴት አድርጌ እንደማሳይሽ ብቻ ደስ ይላል። እውነት እንደዚህ ሰው ሲባረክ በቃ ምን እንጃ በጣም ያስደስታል። እና እግዚአብሔር እኛንም ለእንደዚህ አይነት ክብር ያብቃን ነው የምለው። እውነት ደስ ብሎኛል። ኮንግራ በሸር ላይክ ሀብታምዬ፣ ኮንግራ ሀብታምዬ። ሞን ሆነች እንዴ? ቆይ በዋናው ልምጣ ልሸርትልሽ። እሺ፣ አመሰግናለሁ። ሀብትሽ የኔ ውድ፣ ያንቺ ማለት የኔ ነው። አውቃለሁ የምወድሽ የኔ አለም፣ አውቃለሁ አውቃለሁ የልቤ የኔ የኔ ህይወቻይ። እስኪ ተው ያለስላችሁ እምቢ አላችሁ አይደለም? አሜን አሜን። እግዚአብሔር ይመስገን ስለ ሁሉም ነገር። በአንቺ ሰው ያስባል፣ እግዚአብሔር ያሳካል። በእውነት ከልብ ካለቀሱ እንባ አይገድብም የምለው ለካ እውነት ነው። እኔ ደካማ ነኝ፣ እኔ በደለኛ ነኝ። እኔ ወይ እየስገባ እኔ ኃጢአተኛ ነኝ፣ ግን ይህንን ሁሉ ሳይቆጥርብኝ በምህረቱ አስቦኝ ለዚህ ቀን ካበቃኝ ምን እላለሁ ተመስገን ከማለት ውጭ ብላለች። አሜን። የክብር የድንግል ማርያም ልጅ፣ የሰው ልጅ ያስባል፣ እሱ ያሳካል። ምንም የምሳነው ነገር የለም። ከልብሽ በንጹህ ልብሽ ከለመንሽ አምላክ ያደርጋል። እውነት ምንም አይደለም። በጎ ነገር ኃጢአት ነገር ብንመኝ እንኳን እግዚአብሔር ያደርጋል። ስስኮ የምርጡ መልካሙ ወንድም አንደኛ፣ ሁሉም አንደኛ ነ ስለመጣክ ስላየው በጣም ደስ ብሎኛል። በቤቴ ስላየውክ ማለት ነው። እግዚአብሔር ያክብርልኝ ስለመጣክ። ደግሞ እንኳን ተወለድክልን።
በባለፈው እጄ ብዙ ብዙ ጽፋለሁ፣ አንተ ኮመንት ስለሚበዛ አታይም ማለት ነው። እንኳን ተወለድክልን የእኛ ድምቀት፣ እግዚአብሔር አምላክ ረጅም እድሜ ከጤና ጋር ከደስታ ጋር ከስኬት ጋር ያኖርክ ቸሩ መድኃኔዓለም ማለት ነው። ከነ ቤተሰቦች በጤና ያኖርክ። ዋናው ለሰው ልጅ ጤና ነው እና ጤና ኬን ሁሉ እግዚአብሔር አምላክ ይስጥክ። ህይወቴ በደስታ የሞላ ይሁን፣ ቀሪው ዘመንክ የተባረከ ይሁን። ሁላችሁም እንዴት ናቸው? ሁላችሁም ሰላማችሁ ይብዛ ብላለች። እሺ ሰላምሽ በክርስቶስ ይብዛልኝ ቅድስትዬ። የኔ ውድ ስለመጣሽ ስላየሁሽ ደስ ብሎኛል። ሼር ላይክ ብሏል ስስኮዬ ማለት ነው። ሰላምክ በክርስቶስ ይብዛ ስለመጣ አመሰግናለሁ ወንድሜ። ሁላችሁንም ከልብ ነው የማመሰግናችሁ። በርዕሴ ጻፉ ውዶችዬ። አምዬ የኔ ወድ የምወድሽ ማለት ነው። እንኳን ሰላም መጣሽልኝ። ባንቺዬ በጣም ንጹህ ሰው ነሽ፣ የዋህ ነሽ፣ ለእኔ ትለያለሽ። የእኔ ደስታ እንደዚህ አስለቅሶሽ በእውነት ቃላት የለኝም። ባንቺዬ ቅዱስ እግዚአብሔር ያሰብሽውን ያቀድሽውን ያለምሽውን ሁሉ ይሙላልሽ። ሌላ ቃላት የለኝም። ሁሌም መልካምነትሽ ደስ ይለኛል። በርችልኝ ማራኪዬ ማለት ነው። አይገባኝም የኔ ፍቅር የኔ ወድ፣ ምን ብዬ ልናገር? እኔ ቃላት የለኝም። ከልብ ማመሰግነው የኔ ፍቅር ብቻ ላቅ። ድንግል ማርያም ጠብቅልኝ የኔ ፍቅር የምወድሽ ማለት ነው። ቅድስትዬ ውስጥ ሲወድሽ ሰላምሽ በክርስቶስ የምወድሽ ስስኮ የምወድ ኬንያ መልካም ሰላም በክርስቶስ ይብዛልኝ እወድሃለሁ አባቴ ብላለች። ሁላችንም ከልብ ነው አመሰግናለች። አላቅም ቃላት የለኝም። ግን የኔ ወድ ስለመጣሽ ከልብ ነው አመሰግናለሁ። እሺ የኔ ፍቅር እሺ መንፈሳዊ ማለት ሃይማኖተኛ ማለት ነው። ሰው የተፈጠረው አምላክን ለማመስገን ነውና በተሰጠው እድሜ ሃይማኖቱን ጠንቅቆ አውቆ ያመነውን አምላክ ማመስገን፣ አማኝ የሆነ ሰው ደግሞ አምላክ የፈቀደውን አድርጎ ያለውን በማድረግ አድርጉ ያለውን በማድረግ አታድርጉ ያለውን አለማድረግ ነው። እንዲሁም መንፈሳዊ ከዓለማዊ ሰው የተለየ ማለት ነው። ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ የኔ ውድ። እውነት ነው። እሺ መንፈሳዊ ሰዎች የምንላቸው ሰዎች ምን አይነት ሰዎች ነው መንፈሳዊ የምንላቸው? ሁላችሁንም ከልብ ነው የማመሰግናችሁ። በእውነት እግዚአብሔር ያክብርልኝ ስለመጣችሁ ከልብ ያመሰግናለሁ። መልሱ ማለት ነው። እስኪ ጥያቄም ሊጠይቃችሁ መሰለኝ ትንሽ እውነት ነው። መንፈሳዊ ህይወት ማለት እንግዲህ የዓለማዊ ነገርን ቆጥቶ እግዚአብሔር ወደ እግዚአብሔር ቤት መመለስ፣ እግዚአብሔርን ማምለክ፣ ለሱ መኖር ማለት ነው። ለተፈጠረለት ዓላማ መኖር ማለት ነው። የሰው ልጅ የተፈጠረው ለምስጋና ነውና እሱን እያመሰገኑ እያሰቡ መኖር
ቃሉን እያከበሩ አታድርጉ የተባለውን አለማድረግ፣ አድርጉ የተባለውን ደግሞ ማድረግ፣ ማመስገን፣ መጸወት፣ የተራበውን ማብላት፣ የታረዘውን ማልበስ። የሰው ልጅ ብዙ ነገር ስላለው አይደለም ሰውን የሚያግዘው። ብዙ ነገር ባለጸጋ ሆኖ ሀብቱ ሞልቶ ተትረፍርፎለት አይደለም ሰውን መርዳት የሚጠበቅበት ማለት ነው። እኛ ሁለት ቀሚስ ካለን ላጡት አንዷን ቀሚስ ከሰጠናቸው የራሱ ትልቅ ነገር ነው። እኛ ሁለት እንጀራ ካለን ላጡት የዕለት ጉርስ አጥተው ለሚጨነቁት አንዷን እንጀራ ከሰጠናቸው ይሄ ትልቅ ነገር ነው ለነሱ። ሁለት ኩባያ ውሃ ካለን አንዷን ኩባያ ውሃ ከሰጠናቸው ይሄ ትልቅ ነገር ነው። አዎ እንደዚህ አይነት እግዚአብሔር አምላክ ያስተማርንን እያደረግን ለተቸገሩት እየደረስን በጎ በጎ ስራ እየሰራን ከኖርን ሃይማኖት ማለት እንደዛ ነው። በቃ እሱ ያለውን ማድረግ፣ ለሱ መገዛት፣ ለሱ መኖር ይሄ ያው ፈጣሪውን መፍራት ማለት ነው። በጉልበቱ አለመመካት፣ በኃይሉ አለመመካት፣ በእግዚአብሔር ኃይል በእግዚአብሔር ጉልበት መመካት፣ ፈጣሪ እንዳለ ማሰብ። አንዳንዶቹ እኮ ብዙ ነው እንትን ምሎት እና እንደዛ ሳይሆን አምላክን ማሰብ ምን ብሎ የነ ፍቅር አላዩም አልሰሙም ይሆናል። እሺ አመሰግናለሁ ሀብትሽዬ፣ ቅድስትዬ እና ብሩክትዬ ማለት ነው። ማራኪዬ እኮ መዝሙር አወጣለች፣ መርቋት፣ መልካም ምኞታችሁን ግለጹላት ውዶችዬ፣ የምወዳችሁ ማለት ነው። እሺ አምዬ ወንድሜ፣ ሰላምክ በክርስቶስ ይብዛልኝ። እንኳን ሰላም መጣክ፣ ስለመጣክ ስላየውክ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አንድ መዝሙር ልዘምርና መንፈሳዊ ጥያቄ ጠይቃችኋለሁ። ጠይቄ ከመለሳችሁ ደግሞ ሽልማት ይኖራችኋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን በእመቤታችን አማላጅነት አምኜና ተማጽኜ ዘምራለሁኝ። አብረን እንዘምር። ዘወትር እሻለሁ አምላኬ አንዲት ነገር፣ ዘወትር እሻለሁ አምላኬ አንዲት ነገር፣ ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። ዘወትር እሻለሁ አምላኬ አንዲት ነገር፣ ዘወትር እሻለሁ አምላኬ አንዲት ነገር፣ ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። ብርበኝ በተማኝም ውሃ ቢከብድም ኑሮ እንደ በረሃ ናፍቆቴ የልቤ መሻቷ መኖር ነው ሳትለይ ከቤቷ ናፍቆቴ የልቤ መሻቷ መኖር ነው ሳትለይ ከቤቷ። ዘወትር እሻለሁ አምላኬ አንዲት ነገር፣ ዘወትር እሻለሁ አምላኬ አንዲት ነገር፣ ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። በዓለም ክብድ እንኳን ከምቀመጥ በስጋ ምንም ቤት ቆጠቆጥ በጸሎት ሁሌም ለምነው በቤት ለዘላለም መኖር ነው። በጸሎት ሁሌም ለምነው በቤት ዘላለም መኖር ነው። ዘወትር እሻለሁ
አምላኬ አንዲት ነገር ዘወትር እሻለሁ። አምላኬ አንዲት ነገር ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። አላጎል አትራፊ ነኝ እኔ በቤት ስገኝልህ ቅኔ። ምስጋናው ቅኔው ማህሌቱ ማረፊያዬ ነው ቅዳሴ ሰዓታቱ። ምስጋናው ቅኔው ማህሌቱ ማረፊያዬ ነው ቅዳሴ ሰዓታቱ። ዘወትር እሻለሁ አምላኬ አንዲት ነገር ዘወትር እሻለሁ አምላኬ አንዲት ነገር ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። ለምለም ነው መሰማሪያ መስክ፣ ጸጥታ ሰላም ነው መንገድ። መልካሙን ደስ የሚያሰኘኝ አያለው እየኖርኩ በቤት። መልካሙን ደስ የሚያሰኘኝ አያለው እየኖርኩ በቤት። ዘወትር እሻለሁ አምላኬ አንዲት ነገር ዘወትር እሻለሁ አምላኬ አንዲት ነገር ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። ዘወትር እሻለሁ አምላኬ አንዲት ነገር ዘወትር እሻለሁ አምላኬ አንዲት ነገር ለዘላለም በቤት በደስታ መኖር፣ ለዘላለም በቤት በደስታ መኖር። አሜን። የዝማሬው ባለቤት ልዑል እግዚአብሔር ልዑለ ባህሪ ስሙ ከአጥናፍ ዓለም እስከ አጥናፍ ዓለም የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን። እሺ አሜን ብያለሁ። ሁላችሁንም ከልብ ነው ማመሰግናችሁ፣ በነጋ ስላላችሁ ማራኪ የጽፋለች የኔ ፍቅር። አሜን አሜን አሜን። አጥንትን የሚያለመልም መንፈስን የሚያድስ ተሰምቶ የማይጠገብ የመላእክትን ዝማሬ ጣዕመ ዜማን ያሰማልን፣ ጸጋን ያብዛለሽ፣ የአገልግሎት ዘመንሽን ያርዝምልን። አምላኪ ቅዱሳን የልብሽን መሻት ይሙላለሽ፣ ለዘላለም በቤቱ በደጁ በቃሉ ያጽናሽ፣ በተዋህዶ እቅፍ ይትከልሽ። የኔ አለኝታዬ ሁሉም ብርታቴ ኩራቴ ስስቴ፣ ወይኔ አምላኬ ሆይ ምን ላድርግሽ? ከልብ ነው ማመሰግነው። አሜን ብያለሁ የኔ ውድ። በር ላይ ሰላምዬ፣ የኔ እናት ስለመጣሽ ስላየሁሽ አብዝቶ ደስ ብሎኛል። ከልብ ነው ማመሰግነው የኔ ውድ። ማራኪዬ፣ የኔ የኔ የብቻዬ ማለት ነው። አሜን አሜን። ለእኔ ያሰብሽው ሁሉ ለአንቺ የሚደረግልሽ የኔ ብርታት፣ አንቺን እያየው ነው እኔም በረታው ማለት ነው። ተምሳሌቴ ነሽ የኔ ፍቅር። በር ላይ ሰላምዬ፣ ደህና ነሽ? በሰላም ነው የጠፋሽው? ሀብታም ነኝ ብላለች። አዎ ሰላምዬ ጠፍታለች። እውነት ከልብ ነው የማመሰግናችሁ ሁላችሁንም። እግዚአብሔር ያክብርልኝ። ስለመጣችሁ ስላየዋችሁ በጣም ደስ ብሎኛል። የኔ ምርጥ የሀገሬ ልጆች፣ ላይክ የምታደርጉኝ ሁላችሁንም ከልብ ነው የማመሰግናችሁ። እግዚአብሔር ያክብርልኝ። የኔ ወዶች ክበሩልኝ።
እሺ፣ ጥያቄ ልጠይቃችሁ። መንፈሳዊ ጥያቄ ማለት ነው። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አልቆይም እኔ ማር፣ 40 ደቂቃ ነው የምቀመጠው። አልቆይም እኔ ብታብትሽ በእናታችሁ ሁላችሁንም እንትኑን አያሳይም። ምንድን ነው ሽጉጥ ነው ወይስ ልብ ነው? እሺ፣ ምርጧ በአንቺ እንዴት ነሽ? ዘክዬ እንኳን ሰላም መጣክ ወንድሜ። ስለመጣክ ስላየውክ ደስ ብሎኛል፣ ከልብ አመሰግናለሁ። እግዚአብሔር ይመስገን፣ ሰላም ነኝ። ሰላምክ በክርስቶስ ይብዛልኝ ወንድሜ። ሁላችሁንም በጣም አመሰግናችሁ። ያስብሽ ነው ወደ ምን ብላ ነው እማምላክ ታስብሽ ነው ማር። ሰላምዬ ምን ሆነሽብኝ ነው? ድንግል ታስብሽ። እሺ እናት ቅድስት አርሴማ ታስብሽ። እሺ ጥያቄ አሁን ልጠይቃችሁ ነው። እውነት ሐሰት እያላችሁ መልሶ ቀለል ቀለል ያለ ጥያቄ ነው። እሺ አንደኛ ጥያቄ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን በእመቤታችን አማላጅነት እጠይቃለሁኝ ማለት ነው። አምኜ እና ተማጽኜ እጠይቃለሁኝ። ይቅርታ። እሺ አንደኛ ጥያቄ፣ ከሰባቱ አጽዋማት የአብይ ጾም ይለያል፣ ይከብዳልም፣ ዋጋውም ከፍ ያለ ነው፣ ጥንቃቄውም በዛ ያለ ነው። እውነት ወይስ ሐሰት? ሁላችሁንም አመሰግናለሁ ውዶች፣ የምወዳችሁ። ሁሉንም ጥያቄ የመለሰ ሰው ይሸልማል። በር ላይ ወሎ እየመጣች የምወድሽ ማለት ነው የኔ ልዩ። እንኳን ሰላም መጣሽልኝ የኔ ተናፋቂ። ስለመጣሽ ደስ ብሎኛል፣ ስላየሁሽ የኔ ፍቅር። ድገሚው ብላለች። እሺ ነድ በደንብ አድምጡ። ከሰባቱ አጽዋማት የአብይ ጾም ይለያል፣ ይከብዳልም፣ ዋጋውም ከፍ ያለ ነው፣ ጥንቃቄውም በዛ ያለ ነው። በአንቺዬ መጣሻለች ገንዬ። የት ሂጄ ነበር የኔ ወድ? በጣም የማመሰግናችሁ ሁላችሁንም ከልቤ ነው የማመሰግናችሁ። እግዚአብሔር ያክብርልኝ። እምወድሽ አቤልና ስወድሽ ሰላምሽ በክርስቶስ ይብዛልኝ እምወድሽ ብላለች። አሁን የሰማችሁ ይመስለኛል። ናርዲዬ እውነት እያለች ነው። ቶሎ ቶሎ መልሱ። ገብተናል አለች ወሎዬ። የምወድሽ ወሎዬ፣ የኔ ውድ፣ የኔ ፍልቅልቅ፣ የኔ ጣፋጭ፣ የምወድሽ እንኳን ሰላም መጣሽልኝ። ሰላምሽ በክርስቶስ ይብዛልኝ የኔ ልዩ። ታዝዬ ክፍት ነው መጣው። ታዝዬ እሺ፣ የኔ ውድ መልሱ እስኪ። እሺ ለማንኛውም ናርድዬ መልሳለች ማለት ነው። መልሱ የሚሆነው እውነት ነው። አዎ ከሁሉም አጽዋማት አብይ ጾም ይከብዳል፣ ይለያልም። ከሁሉም አጽዋማት ደግሞ ትልቅ ጾም ነው። እናም ዋጋውም ደግሞ እንደዛው በጾም በጸሎት በስግደትም ስለሆነ በቃ ነብሳችን ስጋችን ስለምናደክማት ለነብሳችን ዋጋ ስለምንሰጣት በጣም ይከብዳል ማለት ነው። ዋነኛው ደግሞ ጌታችንና መድኃኒታችን ክብር ይግባውና ኢየሱስ ክርስቶስ የጾመበት ጾም ስለሆነ ይከብዳል፣ ጥንቃቄውም ያስፈልጋል። እዛ እውነት በእስኪ ሀብት ናርዲ ነው የናርዲ ናየት ይኖር። እሺ መቅዲ እውነት ብላለች። ሰላም ያበል እናትም እውነት ብላለች። ስደተኛው ሀብታም ሀብትሽ ናት። አዎ መጀመሪያ የመለሰችው እውነት ብላለች። አዎ ሀብትሽ ናት መጀመሪያ የመለሰችው። እሺ ነጥብ ያዙ እያያችሁ። እሺ በአንቺ ግን አታይም እኮ
አላይም የኔ ውድ በአንቺ አንደኛ ነው የመለስኩት አለች ሰውል። ደግሞ ጉድ ፈላ። እስኪ በአንቺ እሺ ትቆያለሽ እንደ እሱን አይቻለሁ። ኧረ ላይክ ነው ያልሽው። በር ላይ ነኝ ኖ እንግዲህ እውነት ነው መልሱ። ግን እውነት ያለ ሰው ሀብትሽ ናት የመለሰችው ማለት ነው። ቃለ ሕይወት ያሰማልን። እሺ ሁለተኛ ጥያቄ፣ ቅዳሴ ሲቀደስ ካህናትና ዲያቆናት አምስት መሆን አለባቸው፣ እውነት ወር ሀሰት? በጣም ቀላል ጥያቄ ነው። ጎበዝ ድገሚው። እሺ ቅዳሴ ሲቀደስ ድገሚው እያለ ነው እያሉ ነው። ቅዳሴ ሲቀደስ ካህናትና ዲያቆናት አምስት መሆን አለባቸው አንድ ላይ ማለት ነው። እውነት ግን ከዛም በላይ ሊሆን ይችላል። ቃለ ሕይወት ያሰማለን። እውነትም ሀሰትም እንደየሰው ይወስናል። ቃለ ሕይወት ያሰማል። እውነት ብላለች ሰላምዬ። ሞክሩ ሌሎቻችሁም። ያልተኖረ ልጅነት ጽጌ ቲዩብ ቃለ ሕይወት ያሰማልን። እውነት ብላለች። ቃለ ሕይወት ያሰማልን። አዎ እውነት ነው መልሶ የሚሆነው። ግን እውነትም አዎ፣ ሰው ካለ ከዛ በላይም ሊቀድሱ ይችላሉ፣ ሊኖሩም ይችላሉ። ሰው ከሌለ ደግሞ እንደዛው። ሰው ከሌለ አሁን እዚህ ሀገር ሰው ስጠፋ አንድ ካህንና ሁለት ቄስም ሁሉ ይቀድሳሉ ማለት ነው። እንትን አይበለ ማለት ነው። እናም አምስት ሶስት ዲያቆናት እና ሁለት ካህናት መሆን አለባቸው ማለት ነው። ቃለ ሕይወት ያሰማልን። ጸጋውን ያብዛላችሁ ሁላችሁም። ግን መጀመሪያ የመለሰው ማን ነው? ሶል ናት የመለሰችው መጀመሪያ። መልሰሻል። መጀመሪያ አንቺ ነሽ የመለስሽው አሁኑን ማለት ነው። ሁላችሁም ደግሞ ትንበሉ የዮናስዬ እናት ሲወድሽ ሳከብርሽ ከልቤ ነው። እግዚአብሔር ያውቃል። ሰላምሽ በክርስቶስ ይብዛልኝ ማማ፣ ከልቤ አመሰግናለሁ። ኮመንትሽን በሀገርዬ ኮመንት ላይ አይቻለሁ። ከልቤ አመሰግናለሁ የኔ ልዩ። ማለት ማን ነው የዮናስ እናት? ይቻላል እኮ የኔ ውድ። እንደ ሰው እንትን ነው ብዬሻለሁ። ሰው ካለ ነው። አሁን ስደት ላይ ስንኖር ሁሉም ነገር የተሟላ አይደለም። ካህናትም ዲያቆናትም እና ባለ ሰው ይቀድሳሉ ይጸልያሉ ማለት ነው። ግን ዋነኛው መልሶ የሚሆነው እውነት ነው። ሳርዬ የምወድሽ የማከብርሽ፣ እንኳን ስላመጣሽልኝ ስለመጣሽ ስላየሁሽ ደስ ብሎኛል። ርህቦትዬ የኔ ቆንጆ፣ እንኳን ስላመጣሽልኝ ስለመጣሽ ስላየሁሽ በጣም ደስ ብሎኛል የኔ ውድ። እግዚአብሔር ያክብርልኝ። ናርዶስ የማርያም ልጅ፣ እሺ ሁላችሁንም ከልብ ነው የማመሰግናችሁ። ክበሩልኝ። ድንግል ትጠብቅልኝ እኔ ውዶች። እናም አሁን ሶል ናት የመለሰችው የመጀመሪያውን ሀብትሽ ናት ማለት ነው። ሁሉንም ከመለሳችሁ እውነት ሽልማት አላችሁ። ሰላም ሁላችሁም ብላለች። ሰላምሽ በክርስቶስ ይብዛልኝ ርህቦትዬ፣ የኔ መልካም እህት እንኳን ሰላም መጣችልኝ። እሺ ሶስተኛ ጥያቄ፣ በአብይ ጾም የመጀመሪያ ሳምንት እስከ 12 ሰዓት ነው የምጾመው፣ እውነት ኦር ሀሰት? እውነት ኦር ሀሰት?
ሀብትሽ እውነት ብላለች። ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ያልተኖረ እውነት ብላለች። ቃለ ሕይወት ያሰማልን። ባንቺ ሼር ላይክ ብላለች። ሳራዬ የምወድሽ የማከብርሽ፣ እንኳን ሰላም መጣሽልኝ። ስለመጣሽ ስላየሁሽ ደስ ብሎኛል። ከልብ አመሰግናለሁ። አወሳል ናት እውነት። እኔ ነኝ ባንቺ የአሁኑን ሶል ናት የኔ ውድ። ወይኔ ሳራዬ ሰላምሽ በክርስቶስ ይብዛልኝ። እምወድሽ መዝሙር አውጥቻለሁ እኮ ሳትሰሚ፣ ግን ባንቺ አዲስ የሚመጡ ሁላ አሳውቅ ይወስልሽ። አዎ እውነት ነው ሳርዬ ማለት ነው የምወድሽ። ማራኪዬ እኮ መዝሙር አወጣች በእውነት። እውነት ነም ሰላም ሚዲያ እኔም እንባ ነው ያነባሁት። እግዚአብሔርን በጣም ደስ ይላል። ለማንኛውም እግዚአብሔር አምላክ ይመስገን። ለማንኛውም ያልሰማችሁ ካላችሁ ማራኪዬ መዝሙር አወጣለች፣ በጉጉት እየጠበቅ ነው ነው ገብታችሁ ሁላችሁም አጥር ያለ ማስታወቂያ ለቃለች ማለት ነው። እሱም ማስታወቂያ እያያችሁ ሙሉውን ስትለቅ እንድታዩ በእግዚአብሔር። በጣም ደስ የሚል መዝሙር ነው። ለእመቤታችን ምስጋና ነው እና በጣም ነው ደስ የምለው። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። እኔ በጣም ደስ ብሎኛል። ዛሬ ጠዋት ለቃ ነበር ሳርዬ የኔ ውድ ማለት ነው። ለቃ ስማን በበንባ ጨረሰችን እኮ እውነት የምወደሽ ግንቱ እንኳን ተሳካልሽ። ቱ ማለት የቱ እንኳን ተሳካ። እሰይ ደስ ይላል። በጣም በጣም እውነት በጣም እግዚአብሔር ይመስገን ስለ ሁሉም ነገር እና አሁኑ የአሁኑን እስኪ ሞክሩ። የአብይ ጾም የመጀመሪያ ሳምንት እስከ አስራ ሁለት ሰዓት ይጾማል። እሺ፣ ለማንኛውም ሀብትሽ መልሳለች። መልስ እውነት ነው የሚሆነው። ግን ጾም የትኛውም ጾም የሚችል ሰው እስከ አስራ ሁለት ሰዓት ቢጾም ችግር የለውም። የማይችል ደግሞ እስከ ስድስት ከስድስት እያለ እያለ ይሄዳል። እስከ ስድስት ከስድስት ደግሞ እስከ ዘጠኝ የሚችል ሰው ይጾማል። ግን አብይ ጾም የመጀመሪያ ሳምንት እስከ አስራ ሁለት ሰዓት ይጾማል ማለት ነው። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ የጾመበት ስለሆነ እንደውም አብይ ጾም እስከ መጨረሻ 12 ሰዓት ብጾም ነው ደስ ይለኛል። ሆነ የማይጠገብ ጾም ነው። ሰው እያለች ነው የኔ ውድ። ሰላም ያላልኳችሁ ውዶች ሁላችሁም ሰላም ብላለች። ሰላምሽ በክርስቶስ ይብዛልኝ። የዮናስዬ እናት የኔ መልካም ማርያም ባንቺ አልቅሳ ድሮ የረሳሁትን ነገር ሁላ ቀሰቀሰችብኝ። እናም አንዷ ነበርሽ የኔ መዝሙር የምትጠብቅኝ። እናም ከልቤ አመሰግናለሁ የኔ ውድ። ታዝልሻል ሞኒ የሆንኩት ቀን የገጠምሽልኝን ግጥሙ ዛሬም ድገምልኝ ከፍ በይና ብላለች የኔ ውድ።
ህይወቱ ዋው! እያየ መጣች ልበል ወይስ አይኔ ነው? አይንሽ ነው በሉኝ እስኪ። ክያዬ የምወድሽ የኔ ልዩ ሚስ ማለት ነው፣ የአመቱ ምርጧ ሞዴላችን፣ እንኳን ሰላም መጣሽ። ስለመጣሽ ስላየውሽ በጣም ደስ ብሎኛል። ሰላምሽ በክርስቶስ ይብዛልኝ። ኮመንት አስቀምጪ እንድመጣ ማለት ነው። ክያዬ ከሆንሽ የኔ ቆንጆ ስላየውሽ በእውነት በጣም ደስ ብሎኛል። ክበርልኝ ውዴ። ቅድስዬ ቴሌግራም ላይ ባንቺ አስለቅሳኝ አልገባም ብዬ ወጣው፣ ግን እገባለሁ። ሰላም ይህን ያለምንማ የእውነት የሚሆነውን ነው ያሳጣኝ። በተለይ ደግሞ ስታወሪ አስበሽዋል፣ ማውራት ሁሉ ነው ያቃተኝ እና ስለ ሁሉም ነገር እግዚአብሔር ይመስገን። ብቻ አላቅ ኪያዬ፣ ሰላምሽ በክርስቶስ ይብዛልኝ። እምወድሽ እማከብርሽ የኔ ድምፅ መረዋዬ፣ እንኳን ደህና መጣሽ ልኝ ብላለች። ሲቃ ፖሊስ ልካለች። ሰራ ሰባል የኔ ውድ ሻሎምዬ፣ ወንድሜ ምርጡ ማለት ነው። እንኳን ሰላም መጣክ። ስለመጣክ ስላየውክ ደስ ብሎኛል። ሁላችሁም እየቀያየራችሁ ላይክ የምታደርጉኝ ውዶች፣ ምርጦች፣ ከልብ ነው የማመሰግነው። ገንዬ ስወድሽ ብላለች። የኔ ቆንጆ ማለት ነው ምርጧ። በዚህ አጋጣሚ ሞዴል ናት ክያዬ ማለት ነው፣ የአመቷ ምርጧ። ትላንትና ደግሞ ውዱ ባለቤትሽ ምንድነው የቦርጫሞች ምናምን ብሎ አወጣ እኮ ድራማ ነው ዘንድሮ። ማይታየል ማርያም በአንቺ የዛሬ ያለቀስኩት ላይ ሻሎምዬ ዋት አለ አምዬ ቻው ቻው አለች ወዮ በሳጉ በቃ እንደዛ ብሎ ሰጡ። በእውነት በጣም ይገርማሉ። ኪያ ማይ ላቭ ሻሎሜ ግን ብላለች ሶል። ምን ግን ምንድን ነው? ወይኔ ጉዴ! እንደዛ አሉ እንዴ? አዎ ኪያ ነኝ አላለችም? የእውነት በጣም ስለመጣሽ በጣም ደስ ብሎኛል። የኔ ውድ ሰላምሽ በክርስቶስ ይብዛልኝ። ኮመንት አስቀምጭልኝ እንዲመጣ ማለት ነው። እኔ እኮ መጀመሪያ ዩቱበር አልመሰለኝም እኮ ማለት ነው። ጨረሽ እንደብላ ምን ጨርሳለሁ? ስላሴ ስልጣን እያወራሁ አይደለም እንዴ? እንደው ይቅር ይበለኝ እንጂ የመለሽውን አብትሽዬ በቅንነት ንገሪኝ እሺ። ሌሎቻችሁም የመለሳችሁትን እንትን በሉ። ግን አብትሽ ናት ስትመልስ ያየዋት። ግን ከዛ በኋላ ሁለተኛ ምናምን ወጣለች በአንቺ። አዎ የምርጫዎች ማታ ማይነ ኔትወርክ እያስቸገረኝ ነበረ፣ አልገባውም። ግን ቅድም አይቼ በሳቅ ነው የሞትኩት። የቦርጫሞች የምኖች የምኖች ብሎ አመጣ ባንቺ የጠራ። ቻው የኔ ዓለም የምወድሽ ማለት ነው። አወራሻለሁ የኔ ፍቅር። ቻው እሺ ማየ ስንት ሁለት ነው? እሺ እሺ። ሁሉም ሰው ከ7 ዓመት በላይ መጾም ይችላል እና መጾም የማይችሉ አይደለሁም ማለት አይደልሽም እንዴ? ሆነሽ እንጂ አሁን ያው ሚስቲው ብለዋል እኮ ብለሽ መጠሻል። መጀመሪያ አልመሰለሽኝም በእውነት ሌላ ቤት ምናምን ሳይሽ እና አሁን ስላየሁሽ ቤት ስለመጣሽ ደስ ብሎኛል። ደግሞ ሰው አደርግሻለሁ እመጣለሁ ማለት ነው ቤትሽ። እሺ አሁን አራተኛ ነው አምስተኛ ጥያቄ ላይ ነው ያለ ነው። እና መጾም የማይችል ሰው ምን አይነት ሰው ነው? መጾም የማይችል እንግዲህ ከ7 ዓመት በላይ ያለ ሰው ሁሉም ይጹም ይላል አይደለ? ቤተክርስቲያናችን ስርዓት በላይ የሆነ ሰው ሁሉም ሰው እንዲጾም ነው። ግን መጾም የማይችል ሰው ምናችሁም ታውቃላችሁ? ጻፉ። 2 3 4 ሊሆን ይችላል። ግን ከዛ ሁለቱን ጥቀሱ እስኪ እናንተ ማለት ነው የምታውቁትን የተማራችሁትን። ላይ ገንን አመሰግናለሁ። ገን ዜናዎች ማራኪዬ ናፍቆቴ ብላ ልቧን ደርድራለች ክያዬ ማለት ነው።
ስለ ሁሉም ነገር እግዚአብሔር ይመስገን። ማራኪዬ በጣም ደስ ብሎኛል፣ እንኳን ደስ አለሽ ብላለች። አሜን። በእውነት ያው እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። እኛ ብዙ ብንለፋም ብዙ ብንደክምም እኛ ያስብነው ላይሳካ ይችላል፣ የእሱ ፍቃድ ካልሆነ ማለት ነው። የእሱ ፍቃድ ከሆነ ግን በትንሽ ነገር እንነሳለን፣ በትንሽ ነገር ነው የምንነሳው። እግዚአብሔር አምላክ ደግሞ እሱን ነገር ያሳካልን ማለት ነው። ግን እሱ ካልፈቀደ ደግሞ ብዙ ደክመን ብዙ ለፍተንም ላይሆን ይችላል። የእሱ ፍቃድ ሲሆን ደግሞ ትንሽዬ ነገር እንኳን ትልቁን እናያለና እናያለንና ስለ ሁሉም ነገር የድንግል ማርያም ልጅ ክብር በነገሮች ሁሉ ከጎናችን የሚሆን እግዚአብሔር ይመስገን። እውነት ነው የኔ ውድ ሀብትሽ። የምን ብላለች? አምን ብላለች። ጥያቄሽ ምንድን ነው? ደግሞ ድገሚ ብላለች ሰላሚና። ጥያቄ ማለት ነው ከሰባት ዓመት በላይ የሆነ ሰው ሁሉም ይጾማል፣ ጾም ማለት ነው። በቤተ ክርስቲያናችን አስተምሮ ከሰባት ዓመት በላይ የሆነ ሰው መጾም አለበት ይላል እና ግን ከዛ በኋላ ደግሞ መጾም የማይችል ሰው ምን አይነት ሰው ነው? ምን የሆነ ሰው ነው መጾም የማይችለው? ብዙ አይነቶች አሉ፣ ግን ከዛ የምታውቁትን የተማራችሁትን ትንሽ ጥቀሱ እናንተ። እሺ ሀብትሽዬ መልሳለች። የታመመ አቅም ደካማ የሆነ ህፃናት መድኃኒት የሚወስድ ሰው ብላለች። ቃለ ህይወት ያሰማልን፣ ጸጋውን ያብዛልን። ሰላም ሚዲያ ውዴ ፈጣሪ ያክብርልኝ በእውነት ብላለች። ሰላም ሚዲያ ትልቅ ጽሁፍ ጽፋ ነበር የኔ እናት፣ በጣም ይቅርታ። አዎ ማራኪዬ የኔ ውድ፣ እንደ ታላቅ እህቴ የምወድሽ የማከብርሽ፣ እንደ ታናሽ እህቴ የምናፍቅሽ የምሳሳልሽ፣ በእውነት ስለ ሁሉም ነገር እግዚአብሔር ይመስገን። ሌላ ምንም አልልም። ማራኪዬ የምወድሽ ስስቴ፣ ግጥሙን አሁን አልችልም፣ ኔቱ ብዙም አይደለም። ትንሽ ቆየት ብዬ ሞክራለው ከቆየች፣ ይቅርታ ግን የኔ ወድ ብላለች። ሰላምዬ የኔ ቆንጆ በጣም ነው የምናመሰግነው። ሀሳብሽ ራሱ በቂ ነው። እግዚአብሔር ያክብርልኝ የኔ እናት፣ ክበርልን። እሺ የወለደች እናት ታሞ ሆስፒታል የተኛ ከመልሱ እማራለሁ ብላለች። ሁላችሁንም ሰላም ብዬ ማራኪ እንኳን ደስ አለች ብላለች። አዎ ሰላምሽ በክርስቶስ ይብዛልኝ። ሳራዬ የኔ መልካም ህጻናት በጣም የታመመ መድኃኒት ያለበት ዋው ቃለ ህይወት ያሰማልን። ሁላችሁም እንደዚህ የታመመ መድኃኒት የሚወስድ አይጾም ብላለች ክያየም። በእውነት ለሁላችሁም ቃለ ህይወት ያሰማልን፣ ጸጋውን ያብዛላችሁ። ሳራዬ የምወድሻለች ልኝ ብላለች። ለሁላችሁም ቃለ ህይወት ያሰማልን፣ ጸጋውን ያብዛላችሁ። የምወዳችሁ እባካችሁ ማራኪ ምሳሌ መምህርት ሆነ የኔ ልዩ እንኳን ደስ አለሽ የኔ ልዩ። አዎ እውነት ነው። እንኳን ደስ አላት። እግዚአብሔር ይመስገን። ላፍ ነኝ እያለች ነው። እግዚአብሔር ይመስገን አለሁልሽ ሳርዬ፣ በጣም ደህና ነኝ ብላለች። እግዚአብሔር አምላክ ይክበር ይመስገን ስለ ሁሉም ነገር። ሊንክ ሊላክላችሁ እንዴ? ሊወጣ ነው ግን ትንሽ ነገር። እሺ ገባሁ ብላለች። አመሰግናለሁ ሁላችሁንም፣ እግዚአብሔር ያክብሩ። መልሱን አሜን አሜን። መልሱን ለመለሳችሁ ለሞከራችሁ ለሁላችሁም ቃለ ሕይወት ያሰማልን ብላለች። አሜን አሜን። ቃለ ሕይወት ያሰማልን ብያለሁንም። ሀብትሽ ናት የአሁኑን መጀመሪያ የመለሰችው። ሁላችሁም መልሳችሁ ተላው። የታመመ የደከመ የወለደች ራስ ቤት ያለች ሴት እንደዛ አይነት ሰዎች እንትን አይሉም ማለት ነው። ሀብትሽ እየደወለች ሰላም፣ እግዚአብሔር ይብዛላችሁ ከላይ እስከታች። እንደምን አረፈዳችሁ? እንደምን ቆያችሁኝ? እንዴት ናችሁ? ሁላችሁም ስም ጠርቼ ሰላም ያላልኳችሁ ያልኳችሁም ሁላችሁም እውነት ለመናገር እዚህ ያላችሁ ቶቼ የምወዳችሁ ወንድሞቼ በጣም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እውነት ለመናገር እውነት ለመናገር ማራኪ ቃል የለኝም። ለሁላችን መምህር የምትሆኝ ነሽ። እንጃ በቃ በጣም ደስ ያለኝ ዛሬ አሁን ነው ገብቻዩ
የምር በጣም ነው ደስ ያለኝ። በጣም ለምን እንደሆነ አላውቅም። በቃ በዚህ ማንም ሰው እኮ መዝሙር ያወጣል፣ ግን ከዚህ በስደት ሀገር ሆነሽ ጥረትሽ ራሱ በጣም ነው የሚያስደንቀው። ፍላጎትሽ፣ በጣም ፍቅርሽ በጣም ነው የሚያስደንቀው። እውነት በመከራ ውስጥ ሆኖ እግዚአብሔርን ማሰብ አንቺ ለሁላችንም ምሳሌ ትሆንናለሽ ብዬ አስባለሁ። ሁላችንም ወደ እግዚአብሔር ቤት በቃ አርአያ ሆነሽ ትመልሻለሽ። በተለይ እንደኔ አይነቱን ደካማ እንደኔ አይነቱን አልችልም የሚለውን ሰው ይቻላል ብለሽ የምታስተምሪ መምህር እንደምትሆኝ እርግጠኛ ነኝ። ወጥተው አደባባይ ላይ ከሰበኩት በላይ በእውነት አንቺ ሰብከሽናል። በቃ ከዚህ በላይ እግዚአብሔር ያብዛልሽ ነው የምለው። ምንም አለ ምን እውነት ነው የኔ ዓለም፣ እውነት ነው እውነት። እግዚአብሔር አምላክ እኔ እንጃ ጸጋውን ያብዛላት፣ የኔ ጣፋጭ የምወዳት። ሁሉም ይከተላት እና እኔም በጣም ነው ደስ ያለኝ። ሰውነቴ ሁሉ ነው ስንዝር ላይ ሰነዘረኝ። በቃ የሆነ ነገር ትለቅሳለህ ሲባል እኔ እውነት ደስታ እንደዚህ ይሰማ፣ እንደዚህ እንጃ ቃላት ያሳጣል። እንዲያራ ይገርማል። በስመ አብ ና በመከራ ውስጥ ዝቅ ብሎ ላየን አምላካችን እግዚአብሔር ይመስገን ብቻ። በእውነት በጣም የሁላችን ምሳሌ የምትሆኝ በጣም ድንቅ የሆንሽ ልጅ ነች። ለዛውም በሳውዲ ውስጥ አስቡት፣ በማይመች ቦታ ውስጥ ሆኖ ግን ይቻላል የሚለውን ነገር ስላሳየሽን በጣም እናመሰግናለን ነው የምለው። የእኛ መምህር በርቺ፣ በቃ በርቺ ነው የምልሽ። አሁን ብዙ ጊዜ በመንፈሳዊ ሕይወት ስንጠነክር የሚያሳድዱን ይበዛሉ። ያም ቢሆን ደግሞ አሁን ነው ፈተና የሚበዛብሽ፣ ከአሳለፍሽው ይልቅ አሁን ነው በጣም የሚበዛብሽ። ልነግርሽ የምፈልገው ነገር ቢኖር እግዚአብሔር በቃ አንቺን ለዓላማ ሲፈልግሽ ነው እና በጣም ምንም ቢሆን ምንም እንዳይመልስሽ በጣም ጠንክሪልኝ። ይሁን ሁላችንም እንግዲህ ከአንቺ ብዙ እንማራለን፣ ብዙ እንጠብቃለን። በቃ ይሄ ሜ ማየት ይሄን የራሱ ትልቅ ነገር ነው እውነት ለመናገር ምክንያቱም ሁልጊዜ ሁላችንም ፍላጎት ኖሮን አይቻልም ብለን ነው እግራችን አጣጥፈን ቁጭ የምንለው እና ይቻላል የሚለውን ነገር ደግሞ እንደዚህ ስላሳይሽን እጅግ አመሰግናለሁ። ወላዲተ አምላክ ከዚህ በላይ ትጠብቅልን፣ ከዚህ በላይ ጸጋውን ታብዛልን፣ ምስጋናዋን በልብሽ ትጻፍልን። አንደበትሽን ሁሌም ከዚህ በላይ ጣፋጭ አርጋ ሰጥተሻለች፣ ከዚህ በላይ ጣፋጭ ታርግልን። ቅዱስ ሚካኤል ሊጠብቅልን ነው የምለው፣ ቅዱስ ገብርኤል ከፊት ከኋላ ሆነው ይጠብቁልን። በእውነት እኔ አንቺን ለመመረቅ ለአንቺ መልካም ምኞት ለመመኘት አይገባኝም። ቆሻሻ አንደበት ነው ያለኝ። ያም ቢሆን እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም፣ እናውቃለሁ። ግን በቃ ፍቅሬን ነው ቃል አጣሁልሽ። ለአንቺ በጣም ነው ደስ ያለኝ፣ የእውነት ማለት ነው። እንጃ ምን እንደምል አላውቅም። አምላክ ውስጥንና ኩላሊትን የሚመረምር አምላክ ነው ያለው እና በጣም ነው ደስ ያለኝ ብቻ። ተመስገን፣ የእውነት ምስጋና ለእግዚአብሔር ይሁን ከምንም በላይ ምስጋና ለሱ ይሁን። ሁሉም ማድረግ ይቻላል፣ ወደ እሱ ከሄዱ እሱ ይችላል፣ እሱ ይችላል። በቃ እውነት እግዚአብሔር ይመስገን ስለ ሁሉም ነገር እና ሁላችሁም ደስ ያላችሁ እንኳን ደስ አላችሁ። በእውነት የእሷ ስኬት የእሷ እንደዚህ መሆን በጣም ነው የሚያስደስተው። ሌሎቻችሁ መቶቼ እንኳን ደስ አላችሁ። እኔም ቃል አጣው ቅድስት እያለች ነው። በጣም ሶሪ እና ለማንኛውም ማለት ነው ከልብ ነው እኔ ቃል አጣሁላት ቅድስት ትላለች። አዎ ቃል የለም እውነት ለማለት ይህ ማለት ነው። ብቻ እግዚአብሔር አምላክ መጨረሻዋን እንዲያሳምርላት በጸሎት እግዚአብሔርን መለመን ነው። እውነት ትልቅ ነገር ነው። በዛ ላይ ስደት ላይ ሆኖ እንደዚህ የሚጨንቅ የሚጠብ ቦታ ላይ ሆኖ መዝሙር ማውጣት ማለት ቀላል ነገር አይደለም። እግዚአብሔር አምላክ እንድረዳት በነገሮች ሁሉ እንድጨመርላት በጸሎት ማሰብ ነው። እኛ ያው ሰዎች ስለሆነን እግዚአብሔር ይሰማል ጸሎታችን እና በጸሎት እናግዛት እግዚአብሔር እንዲከተላት ማለት ነው።
ሁላችሁም ከኔ ጋር እስካሁን ስለቆያችሁ ከልቤ ነው የማመሰግናችሁ። በእውነት እግዚአብሔር ያክብርልኝ፣ በጣም ነው የማከብራችሁ። ቅድስትዬ ከፍ ስላችሁ ደግሞ ከልቤ ነው የማመሰግነው። ነዎች ኧረ ችግር የለም። እውነት አልቻልኩም። ምን እንጃ ምን እንደማለት ምን እንጃ። ስማ ትቀጥያለሽ ብዬ ነበረ። ያው እንግዲህ እየጨረስሽ ነው። በቃ አንቺ መልካም ጊዜ። በጣም ነው ደስ ያለኝ ይህን ሁሉ ነገር ላደረገ እግዚአብሔር ይመስገን። ምናልባት ምን ሆና ነው ብላችሁ ሌሎቻችሁ ግምት ልትወስዱ ትችላላችሁ፣ ግን ሳውዲን እኔ ስለሰራሁበት ሳውዲን ስለማውቀው ነው። በማህተብ በለበሳችሁት ልብስ እንኳን በጣም ጥያቄ ውስጥ የምትገቡ እና ሁላችንም ከልብ ነው የማመሰግናችሁ። ክያዬ የኔ ውድ ደግሞ ስለመጣሽ ሆነ ስላየሽ በጣም ነው ደስ ያለኝ። እና እመጣለሁ እቤትሽ፣ አሁን ሊወጣ ነው። ከልቤ ነው የማመሰግናችሁ። 15 ሰው እያለ ዘግቶ ማውጣት ይከብዳል፣ ግን ከአንድ ሰዓት በላይ መቆየት ስለማልችል ሊወጣ ነው። እወዳችኋለሁ፣ አከብራችኋለሁ። መልሱን ለመልሳችሁ ለሁላችሁም ቃለ ሕይወት ያሰማልን፣ በረከት ተካፍላችኋለሁ። ሁሉንም የመለሰ ሰው ስለሌለ ግን ሽልማት የለም ማለት ነው። ለወደፊት ሁሉንም ለመመለስ ሞክሩ። ሁሉንም ስትሞክሩ ስትመልሱ ነው እንትን የምሰጣችሁ ምንድን ነው ሽልማት። እና ከልቤ አመሰግናችኋለሁ። ባይ። ከልቤ ነው የማመሰግናችሁ። መወዳጅ ክያዬ ደግሞ አንዱ እንትን ላይ ኮመንት አስቀምጭልኝ ሲወድሽ፣ ከዛ መልስልሻለሁ ማለት ነው። ወድ ቻው። እሺ ቻውሽና አደዬ ቃል እንትን ስለገባብኝ ነው፣ ባንቺዬ ድምፅ ስለገባብኝ ነው። እና በጣም ነው የማመሰግነው ስለሰጠሽኝ እድል ማለት ነው። ማራኬ በርችልኝ፣ ጠንክሪልኝ። ለነገሩ በሳውዲ ውስጥ የሆነሽ ይህን ያክል መስራት የቻልሽ ምንም ፈተና እንትን እንደማይልሽ አውቃለሁ። ግን ያም ሆኖ በቃ የምመክርሽ ነገር በርቺ፣ ጠንክሬ ነው የምለው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። በርችልኝ፣ እውነት በጣም ደስ ይላል። ክያዬ ራሷ ዩቲዩብ አለሽ እንዴ? አለኝ እያለች ነው። ይሄ ራሱ የራሷ እናም ቅድስት ነው የማመሰግንሽ። እግዚአብሔር ያክብርልኝ፣ የኔ ወድ ክበርልኝ፣ የኔ መልካም፣ የኔ ትሁት ማለት ነው። እግዚአብሔር ይስጥልኝ። ሁላችሁም ቻውሽ ውዶች።